ኤርትራ የምትባል ሀገር ለማስቀጠል ያላቸውን ቁርጠኝነት ጭምር በዚህ አጋጣሚ አሳይተዋል። ኤርትራውያን በሀገራቸው ጉዳይ ኮስታራ ናቸው። ወደፊት እኔ ኤርትራ የምትባል ሀገር በጣም ልዩና የምታሸበርቅ የተንቆጠቆጠች ሀገር እንደምትሆን ምንም ጥርጥር የለኝም። ኤርትራ ሀገር ተረካቢ ትውልድ ያላት ሀገር ነች። አስመራ መጥቶ ኩናማውም ዘንጦ ነው የሚሄደው፣ ብሌኑም መጥቶ ዘንጦ ነው የሚሄደው። በኢትዮጵያ ጉዳይ በነገራችን ላይ ተስፋ አልቆርጥም። እኔ በላይ መንገሻ፣ ማንም ፕሮፌሰር፣ ማንም ዶክተር ስለ ኢትዮጵያ ባይቆረቆር አሁንም በኢትዮጵያ ተስፋ አልቆርጥም። እኔ በዓለም ላይ ማንም ሰው አላግባብ እንዲሞት አይደለም አላግባብ እንዲታሰር አልመኝም። ይሄ ሁሉ የሃይማኖት ተቋማት ባሉበት ሀገር፣ ይሄ ሁሉ ሽማግሌ ባለበት ሀገር ላይ በየቀኑ በጣም የሚያሳፍሩ በጣም የሚዘገንኑ ዜናዎች እየሰማን ነው። ዛሬም ነገም ተነጎዲያም በእናት ሀገሬ በኢትዮጵያ ተስፋ አልቆርጥም። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሀሌታ አንድ ቤተሰቦች እንደምናላችሁ። ሀሌታ አንድ አራት ነጥብ ተጀምሯል። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክብራትና ክብራን፣ ዛሬ ሁለት ርዕሰ ጉዳዮች ላይ ትኩረት አደርጋለሁ። የመጀመሪያው የሚሆነው ዛሬ የተከበረው የኤርትራ የሰማዕታት ቀንን ይመለከታል። ሁለተኛው ደግሞ በሀገራችን ኢትዮጵያ ወለጋ ላይ እየተካሄደ ያለው እጅግ አስነዋሪ ድርጊትን በተመለከተ የራሴን አመለካከትና ሀሳብ ይዤ ቀርብ ያለው አብራችሁኝ እንደምትሆኑ ተስፋ አደርጋለሁ። በድጋሚ ክብራትና ክብራን፣ ዛሬ በመላው ዓለም የኤርትራ ሰማዕታት ቀን እየተከበረ ይገኛል። እንግዲህ ይህ በዓል ዛሬ አይደለም መከበር የጀመረው፣ ከሳምንት በፊት በተለያዩ የዓለማችን ሀገራት በድምቀት ኤርትራውያን ተሰባስበው ጀግኖች ሰማዕታቶቻቸውን እየዘከሩና ታሪካቸውን ጭምር በዓለም መድረክ እያሳዩ ያለበት አጋጣሚ ነው ያለው። በተለይ በአውሮፓና አሜሪካ ያሉ ኤርትራውያን የሰማዕታትን ቀን ምክንያት በማድረግ በተለያዩ ቦታዎች በመሰባሰብ በፍቅራቸውንም ጭምር አንድ ላይ በመግለጽ የሰማዕታትን ዝክር ደግሞ ሌላውም ዓለም ጭምር እንዲያዩ ጭምር እያደረጉ ነው እያከበሩ ያሉት። ከራሳቸው መታሰቢያ ባሻገር ዓለምም ያለውን ነገር እንዲረዳላቸው ከፍተኛ የሆነ ስራ እየሰሩ የነበረበት ሳምንት ነው። ዛሬ ደግሞ ኤርትራውያን በአንድነት እንግዲህ የሰማዕታት ቀንን አክብረው ውለዋል። በአውሮፓ፣ በጀርመን፣ በጣሊያን፣ በፈረንሳይ፣ በስዊዘርላንድ፣ በኖርዌይ፣ ስዊድን በድምቀት በዓሉ ተከብሯል። እንግዲህ ኤርትራውያን ሰንደቅ ዓላማቸውን በጣም ይወዳሉ። ሰንደቅ ዓላማቸውን ይዘው የሻማ በማብራት እጅግ ተሰባስበው የሀገር ፍቅር ስሜታቸውንም ጭምር እየገለጹ ያሉበት ጊዜ ነው። በተለይ አሁን የህወሓት ቡድን እንግዲህ ዛቻ በተለያየ ጊዜ በኤርትራና በኢትዮጵያ ላይ እንግዲህ እየተሰነዘረ ይገኛል። ከዛቻ ነው፣ ወሬ ነው። ያንን ወሬ ለማክሸፍ ደግሞ አሁን እንደዚህ አይነት የሰማዕታት መታሰቢያ ጊዜም ሆነ የኤርትራ የነፃነት ቀን ጊዜ ለኤርትራውያን የሚሰባሰቡበትና በተለይ ድሮም እነሱ ህብረታቸው ጠንካራ ነው። ስለ ሀገራቸው ጉዳይ ይነጋገራሉ፣ ይሰባሰባሉ፣ ያዋጣሉ፣ ብዙ ነገር ያደርጋሉ። አጋጣሚዎቹን በመጠቀም ደግሞ አንድነታቸውን፣ ህብረታቸውን እና ወደፊት ልትኖራቸው የሚችለውን ጠንካራ ኤርትራ የምትባል ሀገር ለማስቀጠል ያላቸውን ቁርጠኝነት ጭምር በዚህ አጋጣሚ አሳይተዋል። ከዚህ በፊትም ተናግሬያለሁ በተደጋጋሚ ኤርትራ ውስጥ ከአንድ ቤተሰብ ቢያንስ 3-4 ከዛ በላይ ነው መስዋዕት የከፈለው። ከአንድ ባለፈው ተናግሬያቸዋለሁ፣ የአንድ እናት የአንድ አባት ልጆች 5 መስዋዕት የሆኑ ልጆች አሉ፣ ለእናት ሀገራቸው ኤርትራ ብለው ማለት ነው። ስለዚህ እኔ የኤርትራን ጉዳይ ሳነሳ ብዙ ጊዜ ሰዎች የሆነ ሌላ ተልእኮ ያለኝ ይመስላቸዋል። አይደለም፣ ያለኝ ነገር ምንድን ነው? የኤርትራውያን ቁርጠኝነት፣ የሀገር ፍቅር ስሜታቸው፣ ለሰንደቅ ዓላማቸው ያላቸው ክብር፣ ቆራጥነት፣ ሀገራቸውን ምን ያህል እንደሚወዱ ስለማቅ ስለምቀና ነው ስለ ኤርትራውያን የማወራው። ለምን ስለ ኬንያ ወይም ስለ ታንዛኒያ ለምን አላወራ? ወይም ስለ አፍጋኒስታን ለምን አላወራ? በጣም የሚስበኝ ነገር ስላለ ነው። የኤርትራውያን እኔ ኮስታራ እወዳለሁ። ኮስታራ ያለ ነገር በቃ ኤርትራውያን በሀገራቸው ጉዳይ ኮስታራ ናቸው። ስትቀርቧቸው ደግሞ በጣም ደግና የዋ ህዝቦች ናቸው። እና የኤርትራውያን ነገር ስለሚያስቀናኝ ነው። እና የሀገር ፍቅር ስሜታቸው በቃ ወደር የለውም። የሰማዕታትን መታሰቢያ ሲያከብሩ ብዙ ነገር ዋጋ ከፍለው ነው። ስራቸውን ትተው፣ የቤተሰብ ጊዜያቸውን ትተው፣ ብዙ ነገር ትተው ከከተማ ሌላ ከተማ ሄደው ነው ይህንን በዓል እያከበሩ ያሉት። እና ወደፊት እኔ ኤርትራ የምትባል ሀገር
በጣም ልዩና የምታሸበርቅ የተንቆጠቆጠች ሀገር እንደምትሆን ምንም ጥርጥር የለኝም። ምክንያቱም ኤርትራውያን እያንዳንዳቸው ባሉበት ሀገር በአውሮፓም ይሁን በአሜሪካ ልጆቻቸውን ቋንቋቸውን ያስተምራሉ፣ ባህላቸውን ያስተምራሉ። ስለ ኤርትራ ሙሉ ግንዛቤ እንዲኖራቸው ያደርጓቸዋል፣ ህፃናቶቹን ማለት ነው። ስለዚህ ኤርትራ ሀገር ተረካቢ ትውልድ ያላት ሀገር ነች። በቃ ከዚህ በፊት የነበረው ትውልድ ለእናት ሀገሩ ኤርትራ ሲል ብዙ ዋጋ ከፍሏል። አሁን ቀጣዩ ትውልድ ደግሞ ከህፃናት ጀምሮ ለሀገራቸው ያላቸው ፍላጎት፣ ለሀገራቸው ያላቸው ፍቅር ኤርትራ ጠንካራ ሀገር ሆና እንደምትቀጥል የሚያሳይ ነገር ነው ለእኔ። ስለዚህ የኤርትራ የነፃነት በዓል ባለፈው ሲከበር ኤርትራ ነበርኩ። በጣም ደስ ብሎኝ የመጣሁት ሁሉ ነገራቸው ያስቀናል። መተባበራቸው፣ አንድነታቸው፣ ሁሉ ነገር የሚያስቀና ነው። በነገራችን ላይ ኤርትራ ውስጥ 9 ብሔሮች አሉ። አስመራ መጥቶ ኩናማውም ዘንጦ ነው የሚሄደው፣ ብሌኑም መጥቶ ዘንጦ ነው የሚሄደው። አንተ ኩናማ ነክ፣ አንተ ብሌን ነክ፣ አንተ እንትን ነክ የሚባል ነገር የለም ኤርትራ ውስጥ። ሁሉም ደረቱን ነፍቶ መብቱን በአግባቡ የሚጠቀምበት ሀገር ነው። እንደኛ ሀገር በየቀኑ እንደምንሰማቸው አስቀያሚ ወሬዎች ኤርትራ ውስጥ በ30 ዓመት ታሪክ አንድ አጋጣሚ አታገኙም ብትፈልጉ። ኤርትራ ውስጥ ብሔሮች እርስ በርስ አይባሉ፣ አይጋጩ። በቃ ተዋደው ተፋቅረው አንድነታቸውን አጠናክረው ነው የሚቀጥሉት። እና የኤርትራውያን ነገር ለእኔ በጣም ያስቀናኛል። በጣም የማደንቃቸው ደግሞ እያንዳንዳቸው ለእናት ሀገራቸው ዋጋ ከፍለዋል። በህይወት ያሉትም አሁንም ዋጋ እየከፈሉ ነው። ለእናት ሀገራቸው የተሰዉትም ዋጋ ከፍለው ነው የተሰዉት። በቃ ታሪክ ላይ የተመዘገበ ሀቅ ነው። ስለዚህ የኤርትራውያን የሰማዕታት ቀን ዛሬ እንግዲህ በኦፊሻሊ ተከብሮ ውሏል። እንግዲህ በመላው ዓለም የምትገኙ ኤርትራውያን፣ በግሌ ኤርትራ ሉዓላዊት ሀገር እንደሆነች አምናለሁ። የኤርትራና የኢትዮጵያ ህዝብ በደም ጭምር የተገናኘ የተዋሃደ ህዝብና ወንድማማች ህዝብ እንደሆነ አምናለሁ። ኢትዮጵያና ኤርትራ ሁለቱም በጋራ ጥቅማቸውን አስቀጥለው ሁለቱ ጎረቤት ሀገራት ሆነው በኢኮኖሚው፣ በሰላሙ፣ በማህበራዊ ጉዳይ፣ በሁሉ ነገር እጅግ የተመቻቸ ኑሮ ኢትዮጵያና ኤርትራውያን እንደሚኖሩ እምነት አለኝ። እንግዲህ ምንም ማድረግ አልችልም ከዚህ በላይ። እግዚአብሔር ኢትዮጵያንና ኤርትራን ይባርክ ከማለት ውጭ የምለው ነገር የለም። ከዚህ በተጨማሪ ዛሬ ሁለተኛ ርዕሰ ጉዳይ አድርጌ የቀረብኩት ምንድን ነው? የኢትዮጵያ ጉዳይ ነው። የኢትዮጵያ ጉዳይ እንግዲህ በኢትዮጵያ ጉዳይ በነገራችን ላይ ተስፋ አልቆርጥም። እኔ በላይ መንገሻ በኢትዮጵያ ጉዳይ መቼም ተስፋ ቆርጬ አላቅም፣ ግን በየቀኑ ተስፋ የሚቆርጡ ዜጎች ያጋጥሙኛል። በየቀኑ በቃ አለ አይደለ፣ ይቺ ሀገር ኢትዮጵያ እንዳልሆነች ሌላ ሀገር እስከሆነችባቸው ድረስ የሚያስቡ ኢትዮጵያውያን ወንድሞቼና እህቶቼ ሲያማርሩ ምናምን ያለው፣ እኔ ተስፋ አልቆርጥም። በቃ የመጣውን ነገር እንዴት አድርገን እናሻሽል፣ እንዴት አድርገን ወደ ሰላም እንቀይረው፣ እንዴት አድርገን እድገታችንን፣ ኢኮኖሚውን፣ አጠቃላይ ነገሩን እንዴት አድርገን ወደ መልካም ነገር እንቀይረው የሚለው ነገር ነው የሚያሳስበኝ። ይሄን ለማድረግ ደግሞ ንጹህ ሀሳብ ኢትዮጵያ በዚህ በዚህ መንገድ ብትሄድ፣ በዚህ በዚህ ጎዳና ብትሄድ ትለወጣለች፣ ትሻላለች፣ ሰላሙ በዚህ በኩል ይመጣል ብሎ ሀሳብ የሚያዋጣ ሰው አላገኘውም። እውነቱም ብነግራችሁ ባይሆንም ተስፋ አልቆርጥም። ማንም ፕሮፌሰር ማንም ዶክተር ስለ ኢትዮጵያ ባይቆረቆር አሁንም በኢትዮጵያ ተስፋ አልቆርጥም። አሁንም ማለት ነው እንደምታዩት ነው ወለጋ ላይ ንጹሐን ኢትዮጵያውያን ያለ አንድ ቅንጣት ኃጢአታቸው በተኙበት የተጨፈጨፉ ነው፣ በተኙበት የተገደሉ ነው፣ ምንም ጥፋት በሌላቸው ማለት ነው። እኔ በዓለም ላይ ማንም ሰው አላግባብ እንዲሞት አይደለም፣ አላግባብ እንዲታሰር አልመኝም። አይደለም በተግባር አይደለም ግን እናት ሀገራችን ኢትዮጵያ ላይ ይሄ ሁሉ የሃይማኖት ተቋማት ባሉበት ሀገር፣ ይሄ ሁሉ ሽማግሌ ባለበት ሀገር ላይ በየቀኑ በጣም የሚያሳፍሩ በጣም የሚዘገንኑ ዜናዎች እየሰማን ነው። ወለጋ ላይ በርካታ ወገኖቻችን እንግዲህ ያለምንም ኃጢአታቸው ያው እንደሰማችሁት ነው፣ ሰሞኑን ይህ መናገር በማንችለው ደረጃ ህይወታቸውን አጥተዋል። እና ባይሆን ደስ ይለኛል፣ ግን ይሄ ነገር እንዳይሆን በየሚዲያው የምትጮሁ የምትቀባጥሩ፣ እኔ ብቻ ነኝ የኢትዮጵያ ፕሮፌሰር፣ እኔ ብቻ ነኝ የኢትዮጵያ ዶክተር፣ ከኛ ሌላ እውቀት ያለው የለም፣ ከኛ ሌላ ሀገር ማስተዳደር የሚችል የለም የምትሉ የምትዘባንኑ፣ ራሳችሁን ከማንም በላይ ከፍ አድርጋችሁ የምታቅራሩ የወረቀት ላይ ዶክተሮች፣
ዶክተርነታችሁ ምን ላይ እንደሆነ አየ ነው በቃ ይሄ ሁሉ ሰው በየቀኑ እንደዚህ ሲሰቃይ እናንተ ዛሬም ክራባታችሁን አድርጋችሁ በየሚዲያ ወሬ ከመውራት ውጪ ምንም ጠብ የሚል ነገር አላመጣችሁ ክብራትና ክብራን እንግዲህ ዘርዘረን ማንጨርሳቸው ጉዳዮች አሉ የኛ ሀገር ብዙ ችግሮች አሉ ዛሬም ነገም ተነጎዲያም በእናት ሀገሬ በኢትዮጵያ ተስፋ አልቆርጥ ብዙ ችግሮች አሉ ብዙ አስቀያሚ ነገሮች አሉ ይሄን ፕሮግራም እየሰራን ባለንበት ሁኔታ እንኳን ማት ዘግናኝ ነገሮች በየክፍለ ሀገሩ በየገጠሩ በየቦታው እንደሚሆኑ ምንም ጥርጥር የለኝም ግን በኢትዮጵያ ተስፋ አልቆርጥ ክብራትና ክብራን እንግዲህ የዛሬው ፕሮግራም በዚህ ተጠናቀቃል እግዚአብሔር ኢትዮጵያንና ኤርትራን ይባርክ።